ተመልካቾቻችን እንደምን ሰነበታችሁ? ይህ ምክረ ካህን የተሰኘው መንፈሳዊ መርሃ ግብራችን ነው። በምክረ ካህን መንፈሳዊ መርሃ ግብር ላይ ከምእመናን የሚመጡ የተለያዩ ማህበራዊና ስነ ምግባራዊ ጥያቄዎችን ለመምህራን ያቀረብን መልሱን የምናስተላልፍበት መርሃ ግብር ነው። ባለፈው ጊዜ በጸሎት ዙሪያ ላይ በይበልጥም ሐሳብን ሰብስቦ ስለመጸለይ ሐሳብን ሰብስቦ በአንድ ልብ ሆኖ በእግዚአብሔር ፊት ቆሞ መጸለይን ልምዳችን ስለማድረግ ይህንን በተመለከተ እናጠናክር ዘንድ ሐሳብ መንፈሳዊ መልእክት እያደረስን እንገኛለን። ዛሬም የዚህን ቀጣይ ክፍል የምንቀጥል ሲሆን እንደተለመደው ከኔ ጋር መላከ ፀሐይ ቆሞስ አባ ገብረሃና በአንድ ላይ የተወያየን መልእክት እናደርሳለን። በሌላ ጊዜ በዚህ ርዕሰ ጉዳይ ላይ የጠየኳቸው መጋቢ አእላፍ ገብረ ዮሐንስ እንደባለፈው ሁሉ ከባለፈው የቀጠለውን በርዕሰ ጉዳዩ ላይ የሚሰጡትን ትንተና ዛሬም ቀጣዩን ክፍል ይዘንላችሁ እንቀርባለን። ከኛ ጋር ቆዩ። አንዳንዶች በጽሁፍም እንዲ በመጠይቅም እንደ ነገር ሲኖር ምንድነው መልስ መስጠቱት በየጠየቋቸው አባቶች ነበሩና ሐሳብን ሰብስቦ ለመጸለይ አሉ። አንደኛ መፍትሄው ምንድነው ስንል ከጸሎት በፊት ለጸሎት የሚያስፈልጉ ወሳኝ ነገሮች ሁለት ዝግጅቶች አሉ፣ ውጫዊና ውስጣዊ ዝግጅቶች። እነዚህ በተሟላ መልክ መሟላት ከቻሉ ሌላው ነገር ሁሉ እየተስተካከለ መስመር እየያዘ ተገቢ ጸሎት በተገቢ ሰዓት በተገቢ አቀራረብ መቅረብ ይችላል። ፍትሐ ነገሥት አንቀጽ 14 ላይ በዋናነት ያስቀመጣቸው ውጫዊ ዝግጅቶችን በነጥብ ብናስቀምጥ አሁን አለባበስ የመጀመሪያው አለባበስ ነው። አለባበስ ወገብን ታጥቆ አደግድጎ ሊሆን ይችላል። ወደ ቤተ መቅደስ ሲገባ ካህኑ አደግድጎ እንዲገባ እንደሚታዘዘው ሁሉ ወደ እግዚአብሔር ለመጸለይ የሚነሳ ማንኛውም ጸሎተኛ ሃይማኖተኛ ሰውም አለባበሱን ማስተካከል ይጠበቅበታል። ብርድ ልብስ ለብሶ ትራስ ተንተርሶ እግሩን ዘርግቶ ምቾት በላዩ ላይ የተንፈላሰሰ እንዲሁኝ ለጸልይ ቢል ከእንቅልፍ ውጪ ሌላ ሊመጣ የሚችል ነገር የለም። ስለዚህ ያጎደለው ነገር እዚህ ጋር ዝግጅት ጉድለት አለ ማለት ነው እና ውጫዊ ዝግጅት በጣም ወሳኝ የሆኑ ነገሮችን ማስተካከል ይችላል። በጣም ወሳኝ የሆኑ ነገሮችን እና ስለዚህ ውጫዊ ዝግጅት አንዱ ነው፣ የስሜት ሕዋሳትን ለመሰብሰብ የሚጠቅም ስለሆነ ማለት ነው። የሉቃስ ወንጌል ምዕራፍ 12 ወይኩን ቅኑተ ኀቁክሙ ወገባችሁ የታጠቀ ይሁን በንጽህና ብለው ሊቃውንት ተርጉመውልናል። በንጽህና አንዱ ሆኖ በአሰላለፍም ነው። ወታደራዊ አሰላለፍ ስናይ ከውጭ እስከ ውስጥ ያለው እጅግ ዓይንን የሚማርክ ግርማ ሞገስን የሚያላብስ ወኔን የሚቀሰቅስ ቆፍጣናነትን የተሞላ ነው እና ክርስቲያን የክርስቶስ ወታደር ነው። በጸሎት ሰዓት የሚጠበቁበት ነገሮች ደግሞ በጸሎት ውስጥ ካለው ከምስጋና ከልመና ከምልጃ በተጨማሪ ውጊያ አለ። እዛ ላይ እንመጣበታለን በነጥብነት። ግን አስተጣጠቅ ወይም አለባበስ ማስተካከል አንዱ ከአፋዊ ዝግጅቶች ውስጥ አንዱ ነው። ሁለተኛው ከአፋዊ ዝግጅቶች ውስጥ ቀጥ ብሎ መቆም። ዳዊት በመዝሙር 5 ላይ ወቀውም በጽባህ ቀውም ቅድሜከ ዋስተርኢለከ ጌታዬ አምላኬ እግዚአብሔር ሆይ ማለዳ ማለዳ በፊትህ እቆማለሁ። አሁን ተኝቶ አይጸልይም ነበር ማለት ነው። ተቀምጦ ወንበሩ ላይ ቁጭ ብሎ መጸለይ ይችል ነበር። ንጉስ ነው፣ ወንበር አለው፣ ወንበር አላጣም። እኛ በዘመናችን የምናገኘውን ነገር ሁሉ ማግኘት ይችላል፣ ምንም ችግር የለበትም። ግን ቆሜ ነው ያለው። በፊትህ ማለዳ በፊትህ እቆማለሁ። ማለዳ ብሎ ለጊዜው በማለዳ የሚቀርበውን ጸሎት ለማሳየት ተቆመን እንጂ በሰርክም የቆመበትን ቦታ ገልጿል። ባጭሩ ግን ቀጥ ብሎ መቆም ህሊናን ለመሰብሰብ አንዱ አስተዋጽኦ ከሚያበረክቱ ውጫዊ ዝግጅት ነው። በፍትሐ ነገሥቱ የተቀመጠ ነው። ሶስተኛው ፊትንና መላ ሰውነትን ማማተብ መጥፎ ሐሳብንም ለማባረር ስለሚጠቅም የሃይማኖት ምስክርነትን በውስጡ ስላለ የእግዚአብሔር ወልድን ከሰማያ ሰማያት መውረድ ከድንግል ማርያም መወለድ ለሰው ፍቅር ሲል ከስጋ ጋር መዋሃድ የሚመሰክር ስለሆነ በሌላ መልኩ ደግሞ እኔ በእግዚአብሔር ጣት አጋንንትን አወጣቸዋለሁ ብሏል ጌታችን። በእግዚአብሔር ጣት ብሎ የተናገራትን ነው። ጣትን በትምህርተ መስቀል
እንድንጠቀምባት አባቶች ስርዓት የሰሩልን ስልጣነ እግዚአብሔር ናት። እቺ በስልጣነ እግዚአብሔር አጋንንትን የምናባረርባት መሆኗን የሚያሳይ ነው። ሌላ ጉልበት አይደለም አጋንንትን የሚያባረረው እና ማማተብ አንዱ ህሊናን ለመሰብሰብ የሚጠቅም ነው። ውጫዊ ዝግጅት በውስጡ እንዳለ ሆኖ ህሊናችን ላይ ይሄ ማማተብ ያለው ጉልበት ተረድተን ካደረግነው ማለት ነው። አራተኛው ነጥብ ሰፊሃ እድ ናት። ከባዷ እሷ ናት። ሰፊሃ እድ ማለት እጅን መዘርጋት ነው። በጣም ወሳኝ ነገር ናት። በተለይም በቃል የሚጸለየው ጸሎት ላይ እጅን መዘርጋት ህሊናን ለመሰብሰብ ትልቅ አስተዋጽኦ አለው። ዳዊትን በመዝሙሩ ይህንን ገልጾታል። ምንድነው ያለው? ዳዊት በመዝሙር 87 ቁጥር 9 እጆቼን ዘርግቼ ወደ አንተ ጮሃለሁ ብሎ በዚህ ተናግሯል። ሙሴ በጦርነት ወቅት ኢያሱ ወጣቶቹን ይዞ ሲዋጋ ሙሴ በጸሎት ደግሞ ይዋጋ ነበር። ከሚታየው ጠላት ኢያሱ እየተዋጋ ነው፣ ከማይታየው ጠላት ደግሞ ሙሴ እየተዋጋ ነው። ሙሴ የሚታዩትን ወጣቶች ይዞ የሚታይ መሳሪያ ይዞ ሙሴ ኢያሱ ማለት ነው። ሙሴ ደግሞ የሚደመጠውን ጸሎት ግን በአይነ ስጋ የማይታየውን ጸሎት ይዞ እጁን ዘርግቶ እጆቹ ሲዝሉ እንኳን እንደተዘረጉ እንዲቀጥሉ ሆርና አሮን በግራ በቀኝ ሆነው ተሸክመው እንዲውሉ ተደርጓል። እነሱ ሲደክማቸው ድንጋይ እንዲንተራሱ ተደርጓል። ይህ ምንድነው የሚያሳየን? በዋናነት እጅን መዘርጋት ልብን ለመሰብሰብ ህሊናን ለመሰብሰብ ጸሎትን ስሙር ለማድረግ የሚጠቅም ወሳኝ ነገር መሆኑን ሙሴ ያሳየናል። እና በፍትሐ ነገሥቱም ከተቀመጡት የአፋዊ ዝግጅቶች ውስጥ አንዱ ነው ሰፊሃ እድ ማለት ነው። እና ዳዊትን በመዝሙሩ አንሳይኩ ምንድነው አንሱ እደዊኩም ቀሳውስት አንሱ እደዊኩም በቤተ መቅደስ ሆናችሁ እጃችሁን ወደ እግዚአብሔር አንሱ። ይሄ አራተኛው ነጥብ ነው። አምስተኛው አንቃይዶ የሚባለው ነው። አንቃይዶ ማለት ማንጋጠጥ፣ ወደ ሰማይ ልብ እንዲመሰጥ ለማድረግ ይሄ የሚነበበውን ጸሎት ላይ መለከት ይችላል። ከሚነበበው መጽሐፍ ጋር ነው አይናችን የሚገናኘው። በቃል የሚጸለየው ጸሎት ግን እጃችንን ዘርግተን ቀጥ ብለን ቁመን አይናችንን ወደ ላይ አቅንተን መጸለይ እንዳለብን ጌታችንም አስተምሮናል። ይህ ሊሟላ የሚገባው ውጫዊ ዝግጅት ነው። ለውስጣዊ አጋዥ ወሳኝ ነገር ስለሆነ ማለት ነው። ስድስተኛው ለጸሎት የሚመች ቦታ መምረጥ። ጌታችን ከደቀ መዛሙርቱ ተለይቶ ጌቴሴማኒ ጫካው ውስጥ ለብቻው ገለል ብሎ ይጸልይ ነበር። ለጸሎት ምቹ ቦታ መርጣችሁ መጸለይ ያለባችሁ የሚለውን ስርዓት ሲሰራልን፣ አሁን እዚህ ጋር ወሬ እየተወራ ሬዲዮ ተከፍቶ ቴሌቪዥን እየተንጫጫ ልጸልይ ቢል አንድ ሰው ህሊናው አይሰበሰብለትም። ግማሽ አካሉ እዛ ላይ ያርፋል፣ ግማሽ አካሉ እዚህ ላይ ይሆናል። ስለዚህ ለጸሎት ምቹ ቦታ መምረጥ። ሁልጊዜ ምቹ ቦታ ላይ ይገኝ ይችላል። በማይመች ቦታም ለጸሎት እንደውም የማይመች ቦታ ራሱ ለጸሎት የሚመችበት አጋጣሚ አለ። እንበል ዮናስ በአሳ አንበሪ ሆድ ውስጥ ነው የጸለየው። አሳ አንበሪ ሆድ ውስጥ ምንም ምቾት የለም። ዳንኤል በአናብስት ጉድጓድ ውስጥ ነው የጸለየው። ከአናብስት ጋር ሆኖ ምንም ምቾት የለም። ሰለስት ደቂቅ በእሳት ውስጥ ሆኖ ነው የጸለዩት። በእሳት ውስጥ ምንም ምቾት አይኖርም። ግን ሙሉ እምነት ያለው ሰው የማይመቸው ቦታም የሚመቸውለታል። አረብን ብናይ በአረብ ያሉ እህቶቻችን መጸዳጃ ቤቱ እንደ ቤተ መቅደስ ሆኖላቸው ሻወር የሚወስዱ መስለው እዛ ውስጥ ስለ አድኑ በጡታቸው የያዙትን ስለ አድኑ አውጥተው እየሰገዱ እግዚአብሔርን እያመለኩ እግዚአብሔር ተአምር እያደረገላቸው ብዙ ችግር እያሳለፉ ይኖራሉ። እና ይሄ ለጸሎት የሚመች ቦታ የሚመች ሰዓት መምረጥ እንዳለብን የሚያሳይ ነው ውጫዊ። ሰባተኛው ከውጫዊ ዝግጅቶች ውስጥ አስተብርኮና ሰጊድ ከጸሎት ጋራ ከተጣመረ ከተባበረ ሰምና ወርቅ ሆኖ ከቀረበ ጸሎትን በሚገባ አቅጣጫው ይዞ ወደ ሰማይ እንዲበር ማድረግ ይችላል። ጸሎት ክንፍ አለው። ክንፎቹ እነዚህ ናቸው። ከውጫዊ በኩል በእነዚህ ክንፎች መብረር እንዲችል ነው። ውስጣዊ አሉ እንቀጥላለን። እና ውስጣዊ ደግሞ አስቀድሞ ከጠላት ጋራ መታረቅ ነው። ጌታችን እንግዲህ ልብን የሚያሻክር ነገር እንቅፋት የሚሆን ከእግዚአብሔር ጋራ መታረቅን የሚከለክል ነገር ይዞ መጸለይ ስለማይቻል አንድ ሰው ወንድሙን ያሳዘነበት በወንድሙም ያዘነበት ነገር ካለ ከመጸለዩ በፊት ያ ያዘነበት ነገር እንዲፈታ ቅድሚያ ይሄ የህሊና ዝግጅት አድርጎ ራስን አሳምኖ ከውስጥ ጋራ ታግሎ የሚደረግ ነገር ነው። ይሄ ውጫዊ አይደለም፣ ውስጣዊ ነው። ይሄ
የህሊና ነው። ሁለተኛው የማይራራ ተስፋ የቆረጠ የማይተኛ ጠላት እንዳለን ማሰብ፣ ይህም የውስጥ ነው። ኤፌሶን 6:12 ላይ በዋናነት ይህንን ያስቀምጥልናል። እስመ ቀትልክሙ የኮነ ምስለ ዘሥጋ ወደም ዘንበለ ምስለ መኳንንተ ጽልመት ወአጋንንት እኩያን እለመትሕተ ሰማይ። ውጊያችሁ ከስጋዊና ከደማዊ አካል ጋር አይደለም፣ ከጨለማ አበጋዞች ከሰማይ በታች ካሉ ከአጋንንት ከክፎች አጋንንት ጋራ ነው ብሎ ይነግረናል። እና ክፎች ብሎ ይገልጻቸዋል። ወንጌላዊው ዮሐንስ በራእዩ ደግሞ ዘንዶው ከዘርዋ የቀሩትን ሊዋጋ ሄደ ብሏል። ከዚህ ጋር ልንዋጋ እንደተሰለፍን በጸሎታችን ጊዜ ማሰብ። ይሄ ጠላት ተስፋ የቆረጠ ጠላት አይጣል ነው። አጥፍቶ ከማጥፋት ውጭ ሌላ ምንም ሐሳብ አይመጣለትም። ሰይጣን ተስፋ የቆረጠ ጠላት ነው። ስለዚህ እሱ ተስፋ የቆረጠ ስለሆነ ሌላውም ተስፋ ቆርጦ እንደሱ ጠፍቶ እንዲቀር አጥፍቶ መጥፋት ይፈልጋል። እና ይሄ ጠላት እንዳለን ሁልጊዜ ማሰብ ከቻልን በእውነት ለአፍታ ያህል እንኳን ለሌላ ሐሳብ ቦታ አንሰጥም። አብራ በሶስተኛ ደረጃ በሰማያዊ ንጉሥ ፊት መቆማችንን ማሰብ ነው። ተያያዥነት ያለው ነው። እነዚህ ወሳኝ ነጥቦች ከተሟሉ ቀኝ ክንፉና ግራ ክንፉ ነው ውስጣዊውና ውጫዊ ዝግጅቶቹ ተሟልተው ጸሎታችንን እያበረሩ በሰማያዊ ንጉሥ በእግዚአብሔር ፊት ያደርሱልናል። ተመልካቾቻችን መጋቤ አእላፍ መምህር ገብረ ዮሐንስ ያቀረቡትን ትንተና ተከታትለን ተመልሰናል። አሁንም ከኛ ጋር ሆኑ። ጸሎት ምንድነው? ቅድም እንዳሉት አባታችን ከእግዚአብሔር ጋር መነጋገር። ስለዚህ አሁን ከእግዚአብሔር ጋር ልነጋገር ነው ብሎ አላማውን ማስተዋል፣ ራስን ማዘጋጀት። ለምሳሌ አሉ እንደውም አንዱ አባት ስልክ ስንደውል አሁን ከከሌ ጋር ልነጋገር ነው፣ ቤታችን እንግዶች ሲመጣ አሁን ከከሌ ጋር ላወራ ነው፣ በዚህ ጉዳይ ላይ ልነጋገር ነው ብለን እንደምንዘጋጅ ሁሉ የሰማይና የምድር ንጉሥ ፊት መድኃኔዓለም ኢየሱስ ክርስቶስ ፊት ሊቆም ነው። ጸሎት ማለትም እሱን ላናገር ነው ብሎ አላማውን ያሳል። ከማን ጋር እንደተነጋገሩ ከማን ጋር ሊነጋገሩ እንደተዘጋጁ መጀመሪያ ህሊናን አሳምኖ መዘጋጀት የሚል ሐሳብ ሰጡ። ሁለተኛው ላይ ደግሞ ጊዜ መመደብ ወይ መመጠን የሚል ዘዴ የነገሩን አባታል። ጊዜ መመደብ ወይ መመጠን ሲሉ ለምሳሌ ትጉሃን የበረቱ እንደርሱ ያሉ መናንያን አባቶች ሰፊ ጊዜያቸውን በጸሎቱ ላይ እያንዳንዱን የጸሎት አይነቶችም እያደረሱ ሊቆዩ ይችላሉ። በዓለም ውስጥ ያለን ግን በተለያየ ህይወት ውስጥ ያለን ግን ቅድም እንዳሉት ደግሞ የሁላችን እድገት ደረጃ አንድ አይደለም። ወጣኒያን ገና ለወጣኒነትም ያልበቃ እንደምን ልንኖር እንችላለን። እና ጊዜ መመደብና መመጠን ሲባል ገና ብዙ ልጸልይ ነው፣ አሁን ቆሜን ሁሉ አንቤ ልጨርስ ነው የሚል የቤት ስራ አድርገን አይምራችን ላይ መሳል የለብንም። ያስለመድኩት ምንድነው? የዘወትር ጸሎት ነው። በቃ በዚህ ደቂቃ ውስጥ አሁን ከእግዚአብሔር ጋር በዚህ ጸሎት እነጋገራለሁ፣ ምስጋኔ ነው፣ ልመና እንደዚህ ብሎ ልመናዬንም አቀርባለሁ። የህሊና ዝግጅት ላይ ጊዜ መመደብ፣ ያቺ ጊዜ የጸሎት ጊዜ ነች። በማለዳ ተነስተን ከሆነ ስዕል ፊት ከሆነ ቤተክርስቲያንም ከሆነ በቃ ያቺ ጊዜ የጸሎት ጊዜ ነች ብሎ ልክ ለምሳሌ ለቁርስ፣ ለምሳ፣ ለተለያየ ነገር ለስጋዊ እንቅስቃሴያችን ጊዜ መድበን ያቅማችን እንደምንቀሳቀስ ሁሉ ለጸሎትም ጊዜ መገደብ፣ በቃ ያቺ ጊዜ የጸሎት ነች ካልን ለሌላው ነገር ሌላ ጊዜ ያለው ሚለውን አይምራችን ይላመዳል ነው። አንድ ልጨምርና ይጨምሩበታል። ለሐሳብ ጊዜ መስጠት ያሉ እንደማውበታል። አንድ ሐሳብን ለማሰብ አንድ ጉዳይን ለማከናወን ጊዜ አለው፣ ለሁሉም ጊዜ አለው። ስለዚህ በጸሎት ላይ ሐሳብ እንዳይፈትነን፣ ሐሳብ እንዳይበዛብን ሐሳብ ለማሰብ ራሱ በአእምሯችን ጊዜ መስጠት። ልክ ጸሎት ላይ ስንሆን አሁን የትኛውም ነገር ይመጣ ጊዜ አለው ብሎ ወደ ጎን ማድረግ፣ ይሄን ነገር በኋላ ለከሌ ብደውል እከሌን ባገኝ እከሌ ምን ብሎ ነበር የሚሉ ነገሮች ይመጣ አሁን ጊዜ አለው ምን ነገር ማስለመድ ሐሳብን ለማሰብ ሌሎች በጥልቀት ነገሮችን አስቦ ወደ ተግባር ለመከናወንም ጊዜ መስጠት።
ስለዚህ ያንን ጊዜ ከሰጠን አእምሯችንን ካለማመድ ነው በእግዚአብሔር ፊት ስንቆም ምስጋናው ላይ ጸሎቱ ላይ ብቻ የማተኮር ልምድ እንዲኖረን ይሆናል ይላል። እስቲ እኛ አባቶች ባሉት ላይም እስቲ በተጨማሪም በቃ እንዲህ ብናደርግ የሚሉት መላከ ፀሐይ አሁን የቀረቡት ሐሳቦች በጣም ደስ የሚሉ ናቸው። አሁን እኔ ይሄንኑ ነው አጽንኦት ሰጥቼ የሚሄደው። በተለይ አሁን ከጊዜ አጠቃቀም ጋር ተያይዞ ወይም ደግሞ ጸሎትን ማስረዘምና ማሳጠር የሚባለው ነገር አንዳንድ ጊዜ እግዚአብሔር አሳጥረንም ጸለይ አስረዝመንም ጸለይ በአቅማችን ነውና የምንተገብረው ከልባችን እስከ ጸለይ ነው ድረስ በእግዚአብሔር ዘንድ ተቀባይነት አለው። አንዳንድ ጊዜ ምንድነው ቅድም እንዳልኩት በወጣናያን ደረጃም ያው ፍቅሩና ፍላጎቱ ብቻ ስለሚኖር አንዳንድ ጊዜ በልማድ ረጃጅም ጸሎቶች ይጀመሩና አይዘለቅም። ከዛ በኋላ እየቀዘቀዘ መምጣት ምክንያቱም ከታች ወደ ላይ ነው እንጂ ከላይ ወደ ታች ሲሆን በጣም አስቸጋሪ ነው እና ግዴታ በእግዚአብሔር ዘንድ ተወዳጅነትን ለማግኘት ወይም ደግሞ ከእግዚአብሔር ጋር ለመወዳጀት መንፈሳዊ ህይወትና ለእንላን ለማሳደግ ስጋዊና መንፈሳዊ ፍላጎቶቻችንን ከእግዚአብሔር ለመቀበል ወይም ደግሞ ለማግኘት በመንጸልይበት አጋጣሚ ሁሉ እግዚአብሔር የሚሰማን ስላስረዘምን ብቻ አይደለም። ጸሎትን አስረዝሞ መጸለይ ራሱን የቻለ ደረጃ አለው፣ ከፍታ አለው። ቀደም ምርሰው እንደገለጹት ሰዎች እያደጉ በሄዱ ቁጥር ቃሉ እየጣፈጣቸው ስጋዊ ሐሳብና ፍላጎት ወይም ደግሞ አሁን ቅድም የጠቀስናቸው የህሊና መሰናክሎች እየተወገዱ ሲሄዱ አስረዝመን የሻለ እንዳልነው ለምሳሌ የወጣናያን ጸሎት የሚለው በቀን 7 ጊዜ መጸለይ ነው። የማዕከላውያን ጸሎት በቀን 12 ጊዜ መጸለይ ነው። የፍጹም ጸሎት ደግሞ 24 ሰዓት መጸለይ ነው። 24 ሰዓት መጸለይ ማለት 24 ሰዓት ሙሉ እሱን ማሰብ ማለት ነው። ይሄ ቅዱሳኑ ደረጃ ነውና ሰው እያደገ ከፍ እያለ የህሊና መሰናክሎች እየጠፉለት በሄዱ ቁጥር ጸሎቱም እየጨመረ ይሄዳል። በመጀመሪያ ደረጃ ያሉ ወጣቶች የተጨናነቀ ጊዜ ያላቸው አብዝተው የሚሰሩ ተማሪዎች የሆኑ በተለያዩ ነገሮች ሁኔታዎች ያልተመቻቹላቸው ወጣቶች ወይም ደግሞ አጠቃላይ ክርስቲያኖች ሐሳባቸው ይሰብሰብ እንጂ አጭር ጸሎት ቢጸልዩ በራሱ በቂ ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስም እኮ አንተ ሙሰሱ በተጸልዩ ከመዝ ብሎ ብሎ አባታችን ነው የአንድ ደቂቃ ጸሎት ነው ያስተማረን። አጭር ጸሎት ማለት ነው። ያ ማለት ነው እስመ በአብዙ ወንባቦ ይመስሎም ዘይሰሙሙ ብዙ በማለታቸው የሚሰሙ ይመስሏቸዋል ብሎ እኮ እንደውም ከኋላ ፈሪሳውያንን ነቅፏል። ማለት ከህሊናቸው የሌለ ዝም ብለው በአንደበታቸው የሚያነበንቡ ፈሪሳውያንን በኢየሩሳሌም አይተናል። አሁንም እኮ መንገድ እየሄዱ መጽሐፍ ዘርግተው ያነበንባሉ። አንደበታቸው ያነበንባል ግን ቃሉ ከልባቸው ጋር የለም። እንደ አይነት ጸሎት ፎርሙላ አይደለም ጸሎት እና ምንድነው ከልብ የሆነ ጸሎት አባታችን ምን ብትል ማለት አቅማችን ይሄ ከሆነ ጊዜያችን ማጭር ከሆነ አባታችን ሆይ ቢሆንም አጭር ጸሎት ቢሆንም ተመስጠን በትክክል ፍቅሩ ገብተን የምንጸልየው ከሆነ እሱ ጸሎት ዋጋ ያስገኝልናል። ከዛ ደግሞ አቅማችን መንፈሳዊ በራሱ መንፈሳዊ ልቆ እያገኘን እንሄዳለን። መንፈስ ቅዱስ በእኛ ላይ እያደረ እጥፍ ድርብ እየሆነ እንዳስ ራሱ ነው የሚያሳድገን። ራሱ ደረጃ በመጽሐፍቱ እንደምናየው ራስ የመመሰጡ አቅም የመደሰቱ አቅም ለመጸለይ ያላቸው ፍቅር እየጨመረ ቀራኔውን እያሰቡ ቅድም እንዳሉት መከራ መስቀሉ እያሰቡ የቅዱሳን በረከት እያሰቡ ሲሄዱ ራሱ ነው ሁኔታው። አሁን ግን በተቃራኒ የሚታየው ምንድነው? ቅድም እንዳሉት ይታይብናል በብዙዎቻችን ሳናስተውል ወይም እንዲህ በስሜት ብዙ እንጀምርና ከዛ በኋላ ስንቸኩል ጉዳይ ሲበዛ ገና ይሄን አስታጉዬ ገና ደግሞ ታክሲ ያመልጠኛል እንዲለኝ ልክ ጭራሽ ጸሎቱን ከመደሰት ከመመሰጥ ይልቅ እንደ እዳ እናደርገዋለን። በቃ ይሄን ሁሉ ምን ጊዜ ነው የሚጨርሰው? ልክ እንደዚህ በቃ ይሄን ሁሉ ሳልጨርስ እንዴት ዛሬ ያልፋል? የተለየ ትእዛዛዊ ጸሎት ውስጥ ግን ፍቅር ነው ያለው። እንዳሉት ካቡነ ለምሳሌ ካለ መጸለይን መልመድ መጸለይን ስንጀምር ደግሞ ካቡነ ዘበሰማያት ሐሳባችን ሰብስበን የሚጀምር ከዛ በኋላ እርሶ እንዳሉት በቤተ ክርስቲያን ሥርዓተ ጸሎት በሊቃውንት ታርመው የተዘጋጁ የዘውትር ጸሎት ውዳሴ ማርያም መልካ መልክ የመሳሰለው ከመዝሙረ ዳዊት የተወጣጡ እንደዚህ እንደየአቅማችን እያደገ ይሄዳል ነው። እዚሁ ላይ አሁንም መላከ ፀሐይ ቢጨምርበት ተጨማሪ እንደው ዘዴ አሁንም ሐሳብን ለመሰብሰብ እንደሚጨምርበት ሐሳብ
እንግዲህ ይሄ አንዱ ነው ሐሳብን ለመሰብሰብ። ሌላው እንደገና ደግሞ ያው ቅድም ብዙ ሐሳቦች ተሰጥተዋል በእርሶም የተነገሩ ሌሎች አባቶችም ያሏቸው ጠቃሚ ሐሳቦች አሉ። ሌላው ትልቁ ነገር በህሊናችን ሞተ ወልደ እግዚአብሔርንና ግፋ ሰማዕታትን ማሰብ ይላሉ አባቶቻችን። ለጸሎት ስንቆም እየጸለይ ያ የህሊና መሰናክል ወደ ውስጣችን ገብቶ እንዳይረብሸን በሞት የገዛንን ጌታ አምላክ ከቤተልሔም ዋሻ እስከ ቀራንዮ ኮረብታ ብንተርከው መጀመር ኮን ጸሎት ላይ ስንቆም ከዛ ግፋ ሰማዕታትን ብናስብ ከቤተልሔም ዋሻ እስከ ቀራንዮ ኮረብታ ያ ሁሉ ዋጋ የተከፈለው ለኛ ነው። ሲወለድ ግብጽ ለግብጽ በረሃ ለበረሃ ሲንከራተት በየጥቂቱ ሲያድግ በገዳመ ቆሮንቶስ ለኛ ብሎ ሲጾም ሲጸልይ ከረቡዕ ጀምሮ ምክረ አይሁድ ሲፈጸምበት ከሐሙስ ማታ ለአርብ አጥቢያ እስከ አርብ እስከ መጨረሻው ድረስ ያለውን ያንን ሁሉ መከራውን ብናስታውሰው በህሊናችን ብንስለውና ይሄንን እየጸለይንም በህሊናችን መተረክ ብንችል ያኔ አንድ መፍትሄ ነው። በሌላ መልኩ ደግሞ ግፋ ሰማዕታት አሁን እንደው ጥሩ ነገር ለማንኛውም ሰው በቀላሉ ግልጽ እንደሆኑ ለምሳሌ የጌታችን ኢየሱስ ክርስቶስ በፊልም መልክ ቀርቧል። በተለይ የግብጽ ቤተክርስቲያን የብዙ ቅዱሳንን ታሪክ የሰማዕታትን ታሪክ በፊልም መልክ እያዘጋጀች ለወጣቱ ግልጽ እንደሆነ ማለት ነው። እነሱም ወደ አማርኛ እየተተረጎሙ ይታያሉ። እነዚህን ያየናቸውን ነገሮች ጸሎት ላይ ስንቆም ለምሳሌ ቅዱስ ጊዮርጊስ 3 ጊዜ ሞቶ 3 ጊዜ ሲነሳ ያ ሁሉ መከራ ሲደርስበት እነ ቅዱስ እስጢፋኖስ በድንጋይ ሲወገሩ ይህ ሁሉ የሚያደርጉት ለምንድን ነው? ምን አይነት ፍቅር ነው? ምን አይነት ጽናት ነው? ይህንን እያሰቡ ግፋ ሞተ ወልደ እግዚአብሔርንና ግፋ ሰማዕታትን አብዝተን ማሰብና በህሊናችን መተረክ መጀመር መቻልና በዚህ መልኩ መፍትሄ እየሰጠን ጠላታችን ዲያብሎስ የሚያስቀምጥልን የህሊና መሰናክሎች እያለፍን መሄድ መቻል ብንለም በጣም ጥሩ ነው። በሌላ መልኩ ደግሞ ይሄም ሆኖ የመቸም ይሄ ሁሉ ነገር ቢደረግም በአንድ ጊዜ ሰው ሐሳቡ ተሰብስቦለት ፍጹም በተመስጦ የሚጸልይ ጸሎተኛ ሊሆን አይችልም። እድገት ያስፈልጋል። በተጋድሎ ነው በጽናት ነው ወደዛ ደረጃ የሚደርሰው። በአንድ ጀንበር ለውጥ አይመጣም። ትግል ይፈልጋል። እንደውም ሐሳቡ ያልተሰበሰበልኝም ብሎ ጸሎት መተው የለብንም። ምክንያቱም የበለጠ ፈተና ይጸናል። ወደ ፈተና እንዳትገቡ ተግታችሁ ጸልዩ ያለ ጌታችን መድኃኒታችን ኢየሱስ ክርስቶስ ማቴዎስ 26 ቁጥር 41 ላይ እና አንዳንዶቹ እንደውም በቃ እኔ ሐሳቤ ስለሚበተን በቃ ስለማይሰበሰብልኝ ባልጸልይ ይሻላል እያሉ ጭራሽ ሆነ ወደ ምርኮ ይሄዳሉ ማለት ነው። ይሄ በፍጹም አይበረታታም። ምንም ሆነ ምን ጠላት ዲያብሎስም እኮ መጽሐፍ ይዘን አማትበን ስንጀምር እኛ መጸለያችንን በጸሎት እግዚአብሔርን መጠየቃችንን ነው እንጂ የሐሳባችንን መበተን እኮ ሊረቅበት ይችላል። እግዚአብሔር እኮ ያርቀዋል። ለምሳሌ አንድ በዚህ ዙሪያ ላይ አንድ ጽሑፍ ምን አስተውያለሁ። አንድ የታጠቀ ወታደር መሳሪያውን ታጥቆ ቆሞ ግን ሐሳቡ ሊሰረቅ ይችላል። ሐሳቡ ሌላ ቦታ ሊሆን ይችላል። ተመልካች ግን ወይም ሌላውን በደም ሆነ ሌላም አካል የሚያየው ግን ያ ወታደር መሳሪያ ይዞ መቆሙን ነው። ስለዚህ ይደፍረው የለም። ስለዚህ ሐሳባችን አልተሰበሰበም ብለን ጸሎት መተው የለብንም። ምክንያቱም ለዛ ለጠላታችን ለዲያብሎስ ምን እንደሆነ አማትበን መጀመራችን በቅዱሳት ስዕላት ፊት መቆማችን ህሊናችንን ወደ እግዚአብሔር ለማቅናት መዘጋጀታችን ኃይል ነው፣ መሳሪያ ሆኖ ነው የሚታየው እና ሐሳቤ ተበታትኗልና ብለን መጸለይ መተው እንደሌለብን የበለጠ ለፈተና እንደሚዳርግ ደግሞ ክፉን መንፈስ የምታረቁት በጾምና በጸሎት ነው ብሎናል ጌታችን ኢየሱስ ክርስቶስ። እናም እስቲ አንድ ለማጠቃለያ እንዲሆን የአንድ አባትን ሐሳብ ደግሞ ልጠቁም። መላከ ፀሐይ እያስተዋሉ መጸለይ ያስፈልጋል ብለው ባዘጋጀት መጠየቅ ላይ መልስ ሰጥተው ነበር። እንደውም ምን አሉ? ከአፍ እስከ ጆሮ ማዳመጥ ቢቻላሉ ሌላ ሰው ማናውክ ከሆነ ለምሳሌ አባታችን ሆይ በሰማይ የምትኖር ስምህ ይቀደስ ስንላውን እያዳመጥ ነው። ስናቆም እንኳን የቱ ጋር እንዳቆም ልናስተውል እንችላለን። ቅድም እርሶ እንዳሉት የመመሰጥን ጣዕሙን የማጣጣም ነገርም እንዲኖር እንዲሁ በግዕዝም ሆነ በአማርኛ እንደው ዝም ብሎ ተራውን ብቻ ሄጀዋለሁ እንደው ደግሜዋለሁ የማለት ሳይሆን እያጣጣሙ አባታችን ሆይ ስንል የሰማይ አባትን እያሰብን ከአፍ እስከ ጆሮ እያዳመጥ ነው ቢሆን ሌላ ሰው ባናውክም በግል ጸሎት ጊዜ በይበልጥ እያዳመጥ ነው በማስተዋል ዘምሩ እንደሚሉሉ በማስተዋል መጸለይ ይገባል እና ያንን ቃሉን
እያጣጣም ነው። ምን እያልኩ ነው አሁን ከዚህ ቀጥሎስ የሚለው ቃል ምን እንዴት ነው ምንን ያመለክታልና እያስተዋልነው እያዳመጥነው ብንጸልይ ሐሳብን የመሰብሰብ ጸሎት ላይ የማተኮር ልምድን ያዳብራል ብለዋል። ይሄንንና በአጠቃላይ እስቲ እንደው በጸሎት ዙሪያ ልናደርግ የሚገባው ማጠቃለያ መልእክት መልአከ ፀሐይ ቢሰጥ። በጣም ጥሩ። እንግዲህ ዋናው ነገር ምንድነው? ጸሎትን እንደ ልማዳዊ ጸሎት ዝም ብሎ ከዚህ እስከዚህ ዛሬ ዘልቄዋለሁ በቃ ጸሎት። አንዳንድ ጊዜ ምንድነው ለምሳሌ አንድ ሰው የዕለቱ ውዳሴ ማርያም እና የዕለት መዝሙረ ዳዊት የሚያደርስን አስለምዶ ከሆነ አይ እሱን አስለምጄ ካላደረስኩ የሆነ ችግር ይገጥመኛል ብሎ ስለሚያስብ እሱን ለማድረስ ብቻ አሁን ይሄ ከሆነ ልማዳዊ ነው የሚሆነው። የህይወታችን ምግብ ነው ጸሎት ግን እንዳልነው ከአምላካችን ከእግዚአብሔር ጋር በፍቅር የምንገናኝበት ነው። ጣፋጭ ስሙን ቃሉ ይጣፍጣል፣ ስሙ ይጣፍጣል። ኢየሱስ ክርስቶስ ጦመ ስም በዚህ ይጽዎ ለሚጠራው የኢየሱስ ክርስቶስ ስሙ ምንድነው? ጣፋጭ ነው። ህፃናት እኮ ጣፋጭ ነገርን ከአንደበታቸው አያወጡትም። እኛም ቢሆን የተለያየ ነገር እያስቸገረ ነው እንጂ ማንኛውም ሰው ጣፋጭ ከዛም በላይ ይሄ እንደው ለኛ በሚገባ መልኩ ነው እንጂ የእግዚአብሔር የስሙ ጣፋጭነት በዚህ የሚገለጹ ነው አይደለም። ስለዚህ ቃሉ እየጣፈጠን በፍቅር እየተመሰጠ የህይወታችን መርህና የህይወታችን ምግብ መሆኑን አስታውሰን እየወደድነውና በውስጡ የሆነ እንዳውም እስከምንጨርስ ሳይሆን መጨነቅ ያለብን ጸሎቱ አልቆ አንድ ሰው እንዴት ነው ጣፋ የሚወደው ምግብ አግኝቶ ሳይጠግብ ያልቅበት እንደዛ አይነት ስሜት ነው ሊሰማን የሚችለው። እንደ ቀላል ምሳሌ ቢሆን ብያስብ አለቀብኝ እንደዛ በቃ እንደዛ አይነት ስሜት እንዲሰማው ነው መሆን ያለበት። እና በዚህ መልኩ ቅድም የተሰጡት ሐሳቦች ጥሩ ናቸውና በሱ መልኩ ብንሄድ እና በሌላ መልኩ እንደገና ደግሞ ምንድነው የዲያብሎስ ዓላማው ለምሳሌ ሐሳብን ሲበትን የተለያዩ መጥፎ ሐሳቦችን በህሊናችን ሲያመጣ ዓላማው እኮ በመጀመሪያ ደረጃ ማበሳጨት ነው። ለምሳሌ በቃ እንደዚህ ሆነ ጸሎት ያልተሰማም እንዴት በዚህ ሰዓት በእግዚአብሔር ፊት ለጸሎት ቁሜ እንዴት እንደ አይነት ሐሳብ አስቤው ተመኝቼው ማላውቀው ነገር እንዴት ይመጣል ብለው ወደ ብስጭትና ተስፋ ወደ መቁረጥ ስሜት ውስጥ እንዲገቡ ነው አማኞች። ስለዚህ እኛ እንደ አይነት ሐሳብን የሚበትኑና ህሊናን የሚፈትኑ መጥፎ ነገሮች በሐሳባችን ቢመጡ እንኳን በጭራሽ መበሳጨት የለብንም። ምክንያቱም ይሄ የጠላት ስራ ነው ወይም ደግሞ ያላደገው የመንፈሳዊ ማንነታችን ሁኔታ ነው ይሄንን የሚወስነው። ስለዚህ እግዚአብሔር ግን የልባችንን እግዚአብሔር እኮ ብዙ ጊዜ እኛን ሲባርክ የድካማችንን ሳይሆን የልባችንን ፍላጎት ያውቃል። አንድ ሰው መቼም ጸሎት ጸልያለሁ ብሎ የጸሎት ፕሮግራም ሲያወጣ ከእግዚአብሔር ጋር መኖር ስለሚፈልግ በዚህ መልኩ ህይወቱን መምራት ፍላጎት አለው። እግዚአብሔርም ይሄን ፍላጎት ነው እግዚአብሔር የሚያየው። ጠላት ምንም እነዚህን መሰናክሎች ቢያዘጋጅ መካከል ላይ የተፈጠረውን ድካም ሳይሆን መጀመሪያ ላይ ያለውን ፍላጎት አይቶ የሚባርክ አምላክ ነው እግዚአብሔር። እኛ መሻታችን ራሱ ለጸሎት መቆማችን በራሱ ትልቅ ነገር እኮ ነው። ሁሉ ነገር ዋጋ አለው። ቅድም እንዳሉት አንድ ወታደር መቼም ክርስትና ሁልጊዜም የጦር ግንባር ህይወት ነው። ሁልጊዜ ተጋድሎ አለ። የምንጋደለው ደግሞ በአይን ከማይታዩ ከረቂቃን መናፍስት ጋር ነው። ረቂቅ በሆነው በእግዚአብሔር ቃል ስለምንዋጋቸው ብቻ ነው የምናሸንፈው። ከምንም በላይ ደግሞ የአባታችን የእግዚአብሔር ፍቅሩ የሚነጥፍ ስላልሆነ ምንም ብንደክምበት ልጆቹ እንደመሆናችን መጠን አይተወንም። ስለዚህ እንደማይተወን አውቀን ቢሆንም ግን ዲያብሎስ ጠላት ነውና እሱ እየፈተነን እየተዋጋን መኖር ሳይሆን በእያንዳንዱ የጦር ግንባር እያሸነፍን ነው መቀጠል ያለብን። የምናሸንፈው ደግሞ ምንም መጥፎ ሐሳቦች በህሊናችን ቢመጡብን ለማስተካከል ቅድም ያስቀመጥናቸው መፍትሄዎች አሉ። ሌሎችም መፍትሄዎች ይኖራሉ። ይሄንን በዚህ መልኩ ለማስተካከል ጥረት እያደረግን ባለውና በተፈጠረውና በሆነ ሁኔታ ግን አለመበሳጨት፣ ተስፋ ለመቁረጥ፣ ጸሎትን አለማቋረጥ። አንድ ሰው ለምሳሌ አይምሮውን ህሊናውን ሰብስቦ የሚጸልይ ከሆነ በተመስጦ በቃ ጸሎቱ በትክክል ኢላማውን ይመታል ማለት ነው። አንድ ወታደር ለምሳሌ ግንባር ላይ ሆኖ ኢላማውን ጠብቆ ባይተኩስ እንኳን እየተኮሰ ከሆነ የጥይቱ ድምጽ ወይም ደግሞ እንዳው ባቦሰጥ የሚሄደው ጥይት ጠላትን ሊመልስ ይችላል።
ስለዚህ መጸለዩ ትልቅ መፍትሄ ስላለ ያስ እያጠቃ ነው ማለት ነው። እያጠቃ ነው፣ እየተከላከለ ነው። ስለዚህ ጸሎት እንደ አይነት ነገር ሐሳብ ወጣ ገባ እያለን ቢሆን ጠላትን እያጠቃ ነው እያራቅ ነው። ምክንያቱም እየጠራን ያለ ነው ስመ አምላክን ነው፣ ስመ ድንግል ማርያምን ነው፣ ስመ ቅዱሳንን ነው። ይሄ ደግሞ ዋናው ጠላት ዲያብሎስን ማጥቂያ ነው ማለት ነው። በጣም ጥሩ ሀሳብ ነው ያመጡት መላከ ፀሐይ። በዚህ ሀሳባውን እንጠቅለል። ይሄ ከትኩረት ጋር ምን እንዲያያይዙት። ለምሳሌ አንድ ሰው ትኩረት ሰጥቶ ምግብ እንኳን ካልበላ ምን ጊዜ በላው ሊል ይችላል እኮ። የተለያዩ መድኃኒት ሲዋጥ የባለሙያዎች የሚናገሩት ይሄ መድኃኒት ለራስ ምታት ለሆድ ህመም ብሎ ሲያስበውና አይ እንደ መድኃኒት ነው አያሽለኝም ሲል አንድ አይደለም ይላሉ። ስለዚህ በውስጡ ሁኔታውን አምኖበት ትኩረት ሲሰጠው ነው ብዙ ጊዜ ውጤት ያለው። ውሃ የሚያረካው አሁን ውሃ እየጠጣው ነው፣ ሻይም ሲጠጡ አሁን ሻይ እየጠጣው ነው የሚል አይምሯችን ሲሆን የሚረካ በዛ ነገር ጥሙን ውጤት የሚያገኝ ይባላል። በጸሎት ጊዜም አሁን ትኩረት መስጠትን መለማመድን አሁን እየጸለይኩ ነው፣ ስመ እግዚአብሔር እየጠራው ነው፣ ስመ ቅዱሳን እየጠራው ነው። አተኩሮ ይሄ ቃል ምን ይላል? ቅድም እንዳሉት መድገማችንን ማነብነባችንን ብቻ ሳይሆን ትኩረት ሰጥቶ መጸለይን መለማመድን እንደሚያስፈልግና በጥይቱ ምሳሌ ደግሞ ሐሳባችን ወጣ ገባ ቢል እንኳን ተስፋ ሳንቆርጥ መተው እንደሌለብን በቃ ጠላት ላይ እየተኮሰን አድርገን ህሊናችን ስናሳምነው በትክክልም ነው የእግዚአብሔር ኃይል ድንቅ ነገር ያደርጋል። ኃይሉም ጠላትን ያስወግዳልና ነው። እና ጥሩ ምሳሌ ስላመጡ ነው በመሃል የገባሁት። ይሄንንም እስቲ አካተው ማጠቃለያ ያስጡ። ዋናው ነገር ምንም ሐሳብ ቢበተን በየመካከሉ ሐሳባችን እንደተበተነ ሲገባን እያማተብ ንግባቻ በጥንተ ነገር ወደ ቀደመው ነገራችን እየተመለስን። ምክንያቱም ቅድም ስንገልጽ ምንድነው በህሊናችን የምንተርከው ታሪክ አለ። ሞተ ወልደ እግዚአብሔር ግፋ ሰማዕታትን ወደዚያው መምጣት ይሃውን ምንድነው በቃሉ መመሰጥና እስከምንጀምርና የስሙ ጣዕም አልጠገብ እስከሚለን ድረስ እዛ ደረጃ እስከምንደርስ ድረስ እነዚህን ሁሉ መፍትሄዎች እያስቀመጥ ጠላት ዲያብሎስን በጸሎት መድረሻ ማሳጣት እንችላለን ማለት ነው። እየተዋጋን አሁን በጸለይን ቁጥር እየተዋጋን ነው። አሁን ፊት ለፊት ቀርበን እየተዋጋን ነው ማለት ነው። ጸሎቱን የምናቆመው ከሆነ ግን ትጥቃችንን ፈታን እኛ ቆም ጠላት ይተኩሳል። ስለዚህ ተማረክ ወይም ደግሞ ሞት ማለት እጅ ሰጠን ማለት ነው። ስለዚህ ልጆቻችን በተለይም ወጣቱ ክፍል እንደውም በውጩ በዚህ በተለይ በአረቡ ክፍል ዓለም ወጣቱ ክፍል ያው እንደ አይነት ችግር ያስቸግረዋልና ጥያቄዎች ምንም በዛ በነበርኩበት ሰዓት ከዚህ ጋር ተያይዞ ብዙ ጥያቄዎች ይነሳሉ። አሁን ያልኩትን አይነት ማብራሪያ ነበር የምንሰጣቸውና በዚህ መልኩ ከቀጠል ሁሉም እናሸንፋለን። ስሙ ነው የሚያሸንፈው፣ ቃሉ ነው የሚያሸንፈው፣ እኛ አይደለንም። እውነት ነው። በተለያየ መንገድ እንግዲህ እንደ ተያያዥነት ያላቸው ነገሮችም ወደፊት እናደርሳለን። ድንገት ለተመልካቾችም በዚች አጭር ደቂቃ ብቻ የሚገደብ አይደለም። መላከ ፀሐይ እንዲሁም ሰፊ ሀሳብ ነው የሰጡን። በእውነት በአጭር ደቂቃ ብዙዎቻችን ልንተገብረው የሚገባንን ሀሳብ ነው ያደረሱት። በዚህ አጋጣሚ ግን ተመልካቾች በየአጥቢያው የሚገኙ አባቶችን ካህናትን፣ ሰባኪያነ ወንጌልን፣ የመጽሐፍ መምህራንን እኛ ያነሳነው መነሻ አድርገው የበለጠ መፍትሄ የሚሰጡ ሀሳቦች እንዲሰጧቸው መምህራንን መጠየቅን ምክረ ካህንን በዚህ አጋጣሚ እንዲጠናከርና በካህናት ምክር፣ በመምህራን በሰባኪያን ምክር ይህን መፍትሄ እያገኘን እንደምንጠነክር ተስፋ እናደርጋለን። እዚህ ላይ ጥቆማ ነው። የበለጠ ግን ተግባራዊ ልምምዳችን ላይ ከአባቶቻችን እግር ስር ቁጭ እያለ መማሩን መጠየቁን በዚሁ እንዲበረታታ ጭምር ነው የመርሃ ግብራችን ዓላማ። እንግዲህ መላከ ፀሐይ ዛሬም ጊዜዎትን ሰጥተውን በዚህ መንፈሳዊ ውይይት ላይ ላደረሱት መንፈሳዊ መልእክት እግዚአብሔር ያክብርልኝ፣ ቃልዎት ያሰማልን፣ ረጅም እድሜ ከሙሉ ጤንነት ጋር መድኃኔዓለም ኢየሱስ ክርስቶስ ያድልልን። ተመልካቾቻችን የዛሬውን ምክረ ካህን መንፈሳዊ መርሃ ግብር በዚህ ያበቃን። ሳምንት ሌላ ርዕሰ ጉዳይ ይዘላችሁ እንቀርባለን። ከሌላው የቴሌቪዥናችን መርሃ ግብር ጋር እየተከታተላችሁ እንድትቆዩ እየጋበዝኩ በዚህ ያበቃው። መልካም ጊዜ